سورة الشرح مكية وآياتها 8. الشرح بمبال متطرع ومقراء مكة وردي 6 سمنت عنك توجه اللبات ارسوان ناكر يمسلي ألفتش سورة الضحى باتك علي بنبيه وزوريان ويميا تكروت علم نشرح لك صدرك لما هنو درتهن على سفان اللهمنا إلى الشواء وضعنا عنك وزرك شكمهن السالة وررن اللهمنا الذي أنقذ ظهرك جربها اللمطو يقويين ببرون ورفعنا لك ذكرك ملكام زنها نسكف على درقنا على جنن لهمنا إلى الشوال إننا قريبا اللفو مئراف اندي تتكسه الله سبحانه وتعالى لسا الشوال يلجولتا إيوالنا يانكبا كبا الشوال يمتا مهنون تحكمه كذيان بمن نسات الله أنتن بمن مكنيات إما يتلاهن ما سنعبت موانون يارغا قتال بلو نبرا عونمي النزام الرجاوات كتاي كفلوات نو إزي لا يدمو إبني أسكتلو إني أنتن يمو الدهن يما كبرك لموانو عونم ليلة تجماري ما سرجا كفلك درتين أسفتش الله اللو عيد الله من ديلة يهول التين ترقوامين وروا አንደኛ በህፃንነት እድሜ ላይ ያሉ ወደ 4 አመት አካባቢ ላይ አሳዳጊያቸው ወይም የጡትናታቸው ሐሊመቱ ሰዕድያ የምትባል ሴት ጋር እያሉ አንድ ቀን ከፍየል እረኞች ጋራ ላኳቸው እንዲጫወቱ ማለት ነው። እነዛ እረኞች ጋራ ተቀምጠው ያሉ የማይታወቁ ሁለት አዛውንት እንግዶች መጡ። እና በጣም መልካቸው ደስ የሚል ግርማ ያላቸው ልብሳቸው የጸዳ የሆኑ መጡና ከልጆች መካከል መርጠው እሳቸውን ያዟቸው። ከያዟቸው በኋላ አንዱ ለሌላው ጥያቄ ያቀርባል። ምን ፈልገው ልጅ አይደለም እንዴ ይለዋል። አዎ እርሱ ነው አለ። ከዛ መሬት ላይ አጋደሟቸውና ደረታቸውን በሆነ ነገር ከፈቱት። ተከፈቱ በኋላ የረጋደም የመሰለ ነገር ጥቁር ነገር አወጡና ጣሉ። በዛ ፈንታ በወርቅ ሰሃን ልዩ እንደ ኑር የሚያንጸባርቅ የሆነ ነጭ ነገር ተደረታቸው ውስጥ ከጨመሩ በኋላ እንደገና እንደነበረ ሰፉና መለሱት ይላል። ያኔ አብረው የነበሩ ልጆች መሐመድ ሰው ገደለው እያሉ እየጮሁ ወደ መንደር ሄደው ተናገሩ። በተሰቦቻቸው በድንጋጤ እየተርበተበቱ ሲመጡ እሳቸው ዲነውና ተነስተው ቆመው ተገኙ ማለት ነው። ምንድን ነበር ያጋጠመ ሲሏቸው እንደዛ አይነት ሰዎች መጥተው እንደዛ አድርገውኝ ሄዱ በማለት ነገሩ። ወዳውኑ ያ የተሰነጠቀው ቦታ ቢያስታውቅም ቁስል የለም ደም አልፈሰሰም ልክ እንደነበረ በአላህ ጥበብ Subhanahu Wa Ta'ala በቅጽበታዊ ፍጥነት ዳኑና ተስተካከሉ። ይህ አይነቱ ቀዶ ጥገና ለምንድን ነው ያስፈልገው ስለሚለው ጥያቄ አለሞች በሰጡት መልስ የሰው ልጆች በተፈጠሩ በልባቸው ውስጥ የረጋ የደማስኳል አለ። ይህችን ቦታ የሰይጣን ተንኮል መመንጫና ማስተራጫና ይባላል። እና ከዚህ እንግዲህ ቦታ የሚመነጩ ተንኮላዊ ወይም ሰይጣናዊ አስተሳሰቦች ጥላቻ፣ ምቀኝነት፣ ተንኮልና አጠቃላይ መጥፎ ሁኔታዎችን ሁሉ ከዛ እንደሚስተራጩ ነው የሚነገረው። እና ነብዩ ማለይ ሰላቱ ወሰላም በተፈጠሯቸው የዛ አይነት ደም ስላለ ያችን አውጥተው በመጣል በዛ ፈንታ ያችን ቦታ በማስወገድና በፈንታው ርህራሄን የሰው ፍቅርን እንደገና አርቆ ማስተዋልንና ትግስትን የመሳሰሉ መልካም ባህሪያቶችን የሚሰጥ ነገር ነው የጨመሩላቸው ማለት ነው። በዚህ መልክ እንግዲህ ደረታቸውን ከተለያዩ ተንኮላዊ የሆኑ አስተሳሰቦች አጸዱና በአንጻሩ ደግሞ መልካም ስነ ምግባሮችን ተሞላላቸው ማለት ነው። ይሄም አላህ ለታላቅ መልእክት ያዘጋጃቸው መሆኑን ነው ገና ከመነሻው የሚያሳየው። በሌላ በኩል ደግሞ ያው ቀደም ሲል ባለፈው ምዕራፍ እንደተጠቀሰው እሳቸው በጃሂልያ የህዝብ መካከል እንደመገኘታቸው ምንም ልበ ብርሃን ቢሆኑም እንኳ ስለ እምነትና ስለ ሃይማኖት ስለ መጽሐፍና ስለ ሸሪዓ ህግ ሰፋና ጠለቅ ያለ ዕውቀት አልነበራቸውም በዛ ወቅት ማለት ነው። እና አላህ Subhanahu Wa Ta'ala በመልካም ፍቃዱ ኪታብ አውርዶ ንቡዋን ለርሳቸው በመስጠቱ የማያውቁት የነበረውን ታላቅ ጸጋ ቸራቸውና አለገሳቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala
الله يوددون سو درتون لإسلام يا سفال اندالو بليلا وانكس يمجمر يونجدي يا إسلام انسقا اندي شكمو ياسالا چون نادرتا چون يامشا چلا چون مهونون نو يمي قلسه مالتنو ووضعنا عنك وزرك شكمهن الزموه كانت على ورن لهمنا إلا يهابا بالدقمو بمسرطو نبياتنا عليه الصلاة والسلام بكلمة إسلام انجدي يتليا ايجو ሁኔታዎች ውስጥ ነው ያለፈው እድሜያቸው ማለት ነው። ማለትም ያው በግል ህይወታቸው እንደገና ደግሞ ወደፊት መጣ እድላቸው ለህዝባቸው ደግሞ ምን ማድረግ እንዳለባቸው ብዙ ያስቡና ይጨነቁ ነበር ማለት ነው። ኋላ ንቡዋ በሚሰጡና የእስላምን ብርሃን በሚያውቁ ጊዜ ያለፈው እድሜያቸው አሳዘናቸውና አሳሰባቸው ይባላል። እና አላህ Subhanahu Wa Ta'ala እንደዚህ አበክሬ ባውቀው ኑሮ ገና ከለቃ እድሜ የጀመረ በሱ ፍቃድ በተመረውና እሱን በተገዛሁት ነበር ባለማወቄ ግን ብዙ ነገር አልፎኛል በማለት የመጽጸት ስሜት አጠቃቸውና አስጨነቃቸው። ያን ጊዜ አንተ አታውቅም ነበርና ወደኋላ ተመልሰ ቀደም ሲል ያጓደልከውን ነገር ማንሳትና መጨነቅ የለብህም እሱን እኔ በይቅርታ አልፌአለሁኝ አትጠየቅበትም ማለት ነው ብለው የተረጎሙ አሉ። ወይም አንዳንዶቹ ሰው እንደመሆናቸው ነብይነት ከመሰጠታቸው በፊት ምንም ጎላ ያለ ጥፋትና ወንጀል ባይፈጽሙም እንኳን አንዳንድ ጥቅቅን ስህተቶች እንዳለባቸው ይስማቸው ነበር ማለት ነው። ያንንም በይቅርታ አለፌ የሚያሳስብን ጫና ከጫንቃላ ያውርጀልሃለሁ ነው የሚላቸው። እና ይሄንንም የሚጠቁመው ليغفر لك الله ما تقدم من ذنبك وما تأخر ካሁን ቀደም ያለፈውን ስህተትህን ወደኋላ ምናልባት ሊመጣ የሚችል ካለ በአጠቃላይ ስህተትህን ይቅርታ ሊያደርግልህና ምህረት ሊሰጥህ ይሻል የሚለው ቃል ይሄንን ያረጋግጣል ማለት ነው። አለዚ አንቀጦ ዘረክ ያ ሸክም ጀርባህን ለምጦና አስጨንቆ የቆየው የሆነው አውርጀልሃለሁና አገላግልሃለሁ ይላቸዋል። እንግዲህ አንድ ሰው ከባድ አሳብ በሚኖርበት ጊዜ ትልቅ ሸክም እንደተሸከመ ጀርባው ይጨነቃል። የዚህ አይነት እንግዲህ ጭንቀት ያሳደረብህን ሸክም አውርጀልሃለሁኝ በማለት አሁንም ያለውን አክብሮትና ፍቅር ይገልጽላቸዋል ማለት ነው። ከዛም አልፎ ወረፈአና ለከ ዚክረክ እንዳውም ያንተን መልካም ስምና ዝናህን በጣም ከፍ አድርገንልሃል አጋነነዋል ይላል። ይሄም ለምሳሌ ገና ከመምጣታቸው በፊት በቀደምት ነብያት አንደበት የመጨረሻውና አጠቃላው ነብይ ይመጣል ይያሉ ሲናገሩ መምጣታቸው አላህ ገና ሳይመጡ በፊት ዝናቸውን ከፍ ያደረገ መሆኑን ከመያታዩት አንዱ ነው ማለት ነው። ከመጀመሪያዎቹ ሩስሎች ጀምሮ በየተራው የመጨረሻውና አጠቃላው ነብይ ይመጣል እሱስ ከመይመጣ ድረስ ነው እኛ የምናስተምራችሁ ይሉ ነበር። እንደገና አላህ Subhanahu Wa Ta'ala ሁሉንም ነብያት መሐመድ በእናንተ ላይ ደርቦ ከመጣ ሁላችሁም እሱን መተባበርና መርዳት ማክበር መከተል ይኖርባችኋል የሚል ቃል ኪዳንም አስገብቷቸዋል ማለት ነው። ይሄ እንግዲህ ገና ያልመጣውን ሰውዬ በመጡት ነብያት እንደዚህ እንዲወደሱና እንዲነገርላቸው ማድረጉ ምን ያህል ያከበራቸውና አፈቀራቸው መሆኑን ያመለክታል ማለት ነው። እንደገና ደግሞ ከመጡ በኋላ አላህ Subhanahu Wa Ta'ala እስልምናን የሳቸውን ነብይነት ካልተቀበለ በስተቀር ሌሎችን ሁሉ ስርዓቶች ቢያሟላም እንኳን ተቀባይነት የለውም እስከ ማለት ሄደ። ላ ኢላሃ ኢላላህ ያለ ሰው ሁሉ ሙሐመዱን ረሱልላህ የሚለውን ቃል ካልደረበ በስተቀር እንደ ሙስሊም የማይቆጠር መሆኑ ተረጋገጠና እነዚህን የምስክር ቃላት በጣምራ ማለት እንዳለበት ተነገረና ተደነገገ ማለት ነው። ከዚህም ሌላ በስግደት ወቅት አዛን በሚደረግበት ጊዜ በቀን 5 ጊዜ ያአላህ ብቸኝነት ሲወደስ በተጓዳኝ ደግሞ የነብዩ መልእክተኝነትም እንዲበሰር ተደረገ። እንዲሁም በህዝባዊ ስብሰባ መሪዎችና አስተማሪዎች ትምህርት በሚከፍቱበት ጊዜ ወይም የተለያዩ ሙናሰባ ንግግር በሚደረግበት ጊዜ ያአላህን ብቸኛ ተመላኪነትና የነብዩን መልእክተኝነት በተደጋጋሚ እንዲያበስሩ ታዟል ማለት ነው።
እነዚህና እነዚህን የመሳሰሉት ሁኔታዎች ነብዩ ከጌታቸው ዘንድ ያላቸውን ወታና ከፍተኛ ማዕረግ ተቋሚዎች ናቸው ይላል። እንግዲህ ስለአለፈው ህይወታቸው ባጭሩ ጌታ ምን ያህል እንደሚወድና እንደሚያከብራቸው በእነዚህ መረጃዎች ካረጋገጠ በኋላ በመጣ የድላቸው ደግሞ ሊያጋጥሟቸው የሚችሉ ሁኔታዎችን ባጭሩም ቢሆን ይጠቅስላቸዋል። ፈኢነማ ለዑስሪ ዩስራ ከችግርም ጋራ ምቾት ጎለጎል ሊኖር ይችላል ይላቸዋል። ማለት ምንድነው? ባለፈው እንግዲህ አላህ Subhanahu Wa Ta'ala የተለያዩ ጸጋዎችንና ማዕረጎችን ያጎናጸፋቸው መሆኑን ሲጠቅስላቸው ወደፊት ደግሞ ምንም አይነት ችግር እንደማያጋጥማቸው እንዳይረዱ ሱነተል ሐያትን ሊያስገነዝባቸው ነው በዚህ አባባለ ማለት ነው። ሰው እንደመሆነ በዚህ በታላቅ ዓላማህ ላይ ተመስርተ ስትንቀሳቀስ ጥላቶች በሚፈጥሩት አተካራ የተለያዩ ችግሮችና አስቸጋሪ ሁኔታዎች ሊያጋጥሙህ ይችላሉ። ይህ ቢሆንም ደግሞ ተስፋ የሚያስቆርጥ አይደለም። ጎን ለጎን ደግሞ የነዛ መፍትሄና የተሻለ መጽናኛ የምሰጥህ መሆኑንም አስረዳሃለሁ ነው የሚላቸው። ይሄም እንግዲህ ምን ለማለት ተፈልጎ ነው? ነብዮች በአጠቃላይ ያአላህ ወዳጆች ናቸው። ከመሆኑም ጋራ በዚህ ምድር ህይወታቸው ላይ የተለያዩ ጣውረዶችና ችግሮች ያጋጥሟቸዋል ማለት ነው። ችግሮች በደረሱ ቁጥር አላህ ጠልቶኛልና አስተናብቶኛል የሚል ትርጓሜ መስጠት የለበትም። ለወደፊትም ቢሆን ይሄ ተፈጥሯዊ ህግ ነውና በመታረገው እንቅስቃሴ የተለያዩ ችግሮች ቢያጋጥሙህም ለነዛ ችግሮች ደግሞ መፍትሄ የሚሆኑ ተጓዳኝ የሆኑ ማሻሻያ ነገሮች ስለሚመጡ ተስፋ ያለመቁረጥ በብቃት መራመድ መቻል አለብህ ይላቸዋል ማለት ነው። ኢነማ ለዑስሪ ዩስራ አሁንም ደርቤና ደግሜ ልንገርህ ከችግርና በጣም ካዳጋች ሁኔታ ጎን ለጎን ወይም በተጣማሪ መልካምና አስደሳች የሆኑ ነገሮችም ይኖራሉ። ህይወት ሲባል ሁልጊዜ የምትጥም ሆና አይደለም የምትቀጥለው። አንድ ቀን ይመራል አንድ ቀን ይጥማል ማለት ነው። ስለዚህ የተለያዩ ችግሮች ቢያጋጥሙም ለነዛ ችግሮች ደግሞ መፍትሄዎች ቀጥለው የሚመጡ መሆኑን አውቀህ ራስህን እያረጋጋህና እያጽናና መራመድ መቻል አለብህ ነው የሚለው። ይህም በሁሉም ነብዮች የደረሰ ቋሚ ተፈጥሯዊ ህግ ለመሆኑ የነብዮችን ታሪክ ወደ ኋላ መለስ ብለን ብንመለከት ተጨባጭ ሁኔታውም ይሄንኑ ነው የሚያረጋግጠው ማለት ነው። እሳቸው ራሳቸው በሐዲስ እንደገለጹት በዚህ ምድር ላይ ፈተና የሚበዛበት ሰው ካለ ማን ነው በከፍተኛ ደረጃ ተብለው ሲጠየቁ አልአንቢያ ثم الامثلون فالامثل በመጀመሪያ ደረጃ የፈተና ገፈታ ቀማሾች ነብዮች ናቸው። ከዛ በቅደም ተከተል የነሱን ደረጃ የሚቀርቡ ሁሉ የዛው አይነት ድርሻ ይኖረዋል ብለዋል ማለት ነው። ስለዚህ የነብዩላህ ኑህን ታሪክ ብንመለከት 950 ዓመት ያህል ያለማቋረጥ ጥላቶቻቸው ጋራ በመተናነቅ ብዙ ስቃይ መከራ ሲያደርሱባቸው እንደቆዩ እናገኛለን ማለት ነው። ወደ ኢብራሂምም ስንመጣ ያአላህ ልጅ ወዳጅ ተብለው ሲያበቃ ከነህይወታቸው እሳት እስከመማገድ ድረስ ደርሰዋል አላህ አወጣቸውና አዳናቸው እንጂ ማለት ነው። ወደ ነብዩላህ ሙሳም ስንመጣ ከሊሙላህ ከመባላቸው ጋር በፊራውን በጣም ብዙ ግፍና በደል የደረሰባቸው መሆኑን ነው የምናየው ማለት ነው። ወደ ኢሳም ስንመጣ በይሁዶቹ ሌላው ሁሉ አልበቃ ብሎ እስከመጨረሻ ድረስ ለመግደል ወስነው ግን አላህ Subhanahu Wa Ta'ala እንዲያመልጡ ያደረጋቸው መሆኑን እናገኛለን ማለት ነው። ቀጥሎ ወደ ነብዩ ወደ ራሳቸው ታሪክ ስንመጣ የመካ አረመኔዎች በሳቸው ላይ ለማድረግ የሚችሉትን ሁሉ ከማድረግ ወደ ኋላ አላሉም አላህ ደግፋቸውና ሸፍኗቸው እንጂ ማለት ነው። መጀመሪያ ከትውልድ አገራቸው አመልጠውና ተሰደው እንዲሄዱ ተደረገ። ከዛም ደግሞ ተሰደው ከሄዱበት ጎረቤት ሀገርም አናስቀምጥም ብለው ከአንድ ጊዜ ሁለት ጊዜ ሶስት ጊዜ ዘመቱባቸው። በመጨረሻ ግን አላህ Subhanahu Wa Ta'ala አሳቸውን አጠናከረና የትውልድ ሀገራቸውን በዲል ገብተው እንዲይዙና እንዲቆጣጠሩ አስቻላቸው ማለት ነው። እና ከነዚህ ተሞክሮዎችና ታሪኮች ተምራችሁ ማንኛውም አማኝ ታዳ የነብያትን ፈለግ በመከተል
በህይወት ውጣውረድ ላይ ስታልፉ አንድ ችግር ባጋጠማችሁ ቁጥር አላህ ጠልቶን ነው ማለት የለባችሁም። ያ ያጋጠማችሁን ችግር የሚያስረሳና የሚክስ ሌላ መልካም ሁኔታ ከጎኑ የሚመጣ መሆኑን ተስፋ ያደረጋችሁ በቆራጥነት መራመድ መቻል አለባችሁ ነው የሚለው። እነዚህ ቀደም ሲል የተጠቀሱት የነብያት ከዋክብት ወይም ኡሉል አዝም ባል የሚጠቀሱት አለይሂ ሰላቱ ወሰላም የተለያዩ ፈተናዎችና ውጣውረዶች ያጋጠሟቸው መሆናቸውን ስንገነዘብ ከነሱ መለስ የሆነ ሰው ደግሞ የፈለገው መከራ ቢደርስበት መበሳጨትና መቆላጨት የሌለበት መሆኑን ያስገነዝበናል። ለዚህም ነው ነብዩ አለይሂ ሰላቱ ወሰላም እነዚህ አንቀጾች በወረዱ ጊዜ ከመንፈሱ በተረዱት መሰረት ለን ይግሊበ አልዑስሩ ዩስራይኒ አበዳ አሉ ይባላል። አንድ አደገኛ የሆነ ከባድ ሁኔታ ሁለት አጥናኝና መልካም ድሎችን ሊያይልና ሊያሸንፍ አይችልም አሉ። ይሄም ማለት ከቋንቋ አኳያ አል የሚለው ቃል የገባበት ነገር የተደጋገመ ጊዜ እንዳንድ ነው የሚቆጠረው ማለት ነው። አልዑስር አልዑስር የሚለው እንደገና ደግሞ አል የሌለበት ቃል ቢደጋገምም ለምሳሌ ዩስር ዩስር የሚለው ሁለቱም ላይ አል የለበትም እና እንዳንድ ነው የሚቆጠረው። ስለዚህ ፈታኝ ሁኔታዎች አንድ እጅ መፍትሄዎች ደግሞ ሁለት እጅ ሆነው ነው የሚመጡትና ስለዚህ አንድ ችግር በሚያጋጥም ጊዜ በቀላሉ መደናገጥ የለብንም ብሎናል ጌታችን በማለት አስተማሩና አስረዱ ይላል። فإذا فرغت فانصب كان دي علامة بمت وطع قزيه بكتا وسرا دقمو مقباتين وربها الفتنة إلى الشوال لمان مالت من دنو انقدي يهنن يا إسلام هلا في النت كجان بلت جمرو انت بتقياتنا بنكات مسراتين وربها عن دي اسرا زرف بمتا تقاللنا بمتا قباد دبت قزيه እንደገና ወደ ሌላው የሥራ ዘርፍ አልፎ መግባትና ሥራ መቀጠል እንጂ የትንፍናና የፎይታ ጊዜ አይኖርም ነው የሚለው። ማለትም እንግዲህ ነብዩ አለይሂ ሰላቱ ወሰለም ሰው እንደመሆናቸው የተለያዩ ድርብርብ ሥራዎች በሚመጡባቸው ጊዜ በቀላሉ ደክመውና ተዝለፍልፈው ሰንፈው እንዳይቆሙ ነው የሚያስጠነቅቃቸው። አንድ ሥራ በምትጨርስበት ጊዜ ሌላው ደግሞ ኃላፊነት ስለሚጠብቅህ ወደዛኛው የሥራ ዘርፍ ተሸጋግረህ አሁንም በትጋትና በንቃት መቀጠል አለብህ ይላቸዋል። እና በሳቸው አማካይነት ማንኛውንም ሙእሚን አላህ ሱብሃነሁ ወተዓላ በዚህ መልክ ህይወቱን እንዲመራ ነው የሚፈልገው። አንድ እንግዲህ ለምሳሌ የዲን ሥራ ሲሰራ ቆይቶ አንድ ሰው አንድ ደረጃ ላይ በሚደርስ ጊዜ እንደገና ደግሞ የግል ህይወቱንና የቤተሰቦችን ፍላጎት መዳሰ ሲኖርበታል ከዛ ደግሞ ሲያበቃ ወደ ህብረተሰቡ ጥቅም ደግሞ በመሻገር ማህበራዊ ጉዳዮችን መመልከት ይኖርበታል ማለት ነው። ሌሎችንም እንግዲህ ሁኔታዎች በቅደም ተከተል አስፈላጊ የሆኑ ነገሮችን ሁሉ ሰለቼ ደከመኝ ሳይል በንቃትና በትጋት መስራትና መቀጠል ነው ያለበት ሙእሚን ነው የሚለው። የሙእሚን ረፍት አገሩ ያው ጀነቱ ነው እንጂ እዚህ ዱንያ ላይ ሞላልኝ ብሎ ፎይ ብሎ ግሩን ዘርግቶ የሚተኛበትና የሚቀመጥበት ጊዜ የለም ማለት ነው። ወይላ ረብከ ፈርገብ ደሞ ማንኛውንም ስራ ስትሰራና ስደክም ከቆየ በኋላ ስራውን ስላጠናቀቅ ውጤቱ አስተማማኝ ነው ብለህ መዘናጋትም የለብህም። እንግዳውሳ አመርቂ ውጤት እንደሚለግስ ወደ ጌታ ጽኑ ተስፋ ማድረግ አለብህ ማለት ነው። ማንም ሰው እንግዲህ የዲንም ሆነ የዱንያ ስራ በሚሰራበት ጊዜ ስራውን በሰበብነት ይሰራል እንጂ የስራውን ውጤት የሚሰጠው አላህ ነው። እና እኔ እስከሰራሁኝ ድረስ ውጤቱ የግድ ይመጣል ማለት የለበትም ሙእሚን የሆነ ሰው። እኔ የምችለውን አድርጌያለሁኝ አላህ እንግዲህ ልፋቴን ውጤታማ አድርጎ ፍሬውን ያሳየኝ ብሎ ተጌታው ነው ውጤቱን በተስፋ መጠበቅ ያለበት። ፈአጠቃላይም አላህ ሱብሃነሁ ወተዓላ በዚህ እንግዲህ መልእክቱ ሊያስረዳን የፈለገው ነገር ቢኖር አንደኛ ሰው በዚህ በዱንያ ላይ እስካለ ድረስ የተለያዩ ጣውረዶች እንደሚያጋጥሙት ነው። እነዚያ ነገሮች በሚያጋጥሙ ጊዜ ተስፋ መቁረጥና መበሳጨት የለበትም። እንዳውም በቀጣይ ወዳውኑ መፍትሄና ፈረጃ እንደሚመጣ ተስፋ ያደረገ በትጋት መቀጠል አለበት ማለት ነው።
አንድን ስራ በሚያገባድድበት ጊዜ ደግሞ ወደ ቀጣው ስራ መረማመድ አለበት። ለምሳሌ ሶላት ሲሰግድ ከቆየ በኋላ ወደ ዱዓውን ታጠናቀቀ በኋላ ደግሞ ወደ ሌላ የዲን ስራ ያንን ሲያገባድድ ደግሞ እንደገና ወደ ማህበራዊ ህይወት እንደገና ወደ ኢኮኖሚያዊ ይያለ ህይወትን በየዘርፉ መዳሰስና በሁሉም አቅጣጫ ኃላፊነቱን መወጣት ያስፈልጋል ማለት ነው። እነዚህን የተለያዩ እንቅስቃሴዎች በሚያደርግበት ጊዜ ደግሞ ውጤቱን በተስፋ ማድረግ ያለበት ከአላህ ነው። እኔ ይህን ነገር እስካደረኩ ድረስ ውጤት አይቀርም ማለት የለበትም ራሱ መወሰን። እንግዲያውሳ ምክንያቱን አድርጌያለሁኝ አላህ ሱብሃነሁ ወተዓላ የልፋት ዋጋዬን እንደሚሰጠኝ ተስፋ አድርጋለሁ ብሎ ነው የሚጠብቀው ለዲንም ለዱንያ እንቅስቃሴው ማለት ነው።